በቃሊቲ ከፍተኛ ጥበቃ ማረሚያ ቤት የሚገኙ የሕግ ታራሚዎች በቆይታቸውና በምርመራ ወቅት ከፍተኛ ኢሰብአዊ ጥቃት እንደተፈጸመባቸው ተናገሩ። አያያዛችን ክብራችንን ባዋረደ መልኩ በመሆኑ መንግስት የጉዳዩን አሳሳቢነት ተመልክቶ ምላሽ እንዲሰጠን እንጠይቃለንም ብሏል። የቃሊቲ ከፍተኛ ጥበቃ ማረሚያ ቤት በበኩሉ የኃይል እርምጃ በሕግ ታራሚዎች ላይ አይወሰድም ነው ያለው። ሀብታሙ ዳብስ። በጥበቃና በፍርድ ያሉ ሰዎች ሰብአዊ ክብራቸውን በሚጠብቁ ሁኔታዎች መያዝ እንዳለባቸው የኢፌዴሪ ሕገ መንግሥት ከአንቀጽ 18 እስከ 21 ባሉ ዝርዝሮች አስቀምጧል። ይሁን እንጂ ይህንን አንቀጽ በመተላለፍ በኢሰብአዊ አያያዝ እንደሚገኙ በቃሊቲ ከፍተኛ ጥበቃ ማረሚያ ቤት የሚገኙ የሕግ ታራሚዎች ይናገራሉ። ይህን ማሳይ ማለት ነው። ይሄ እጄ የሰበሩበት የሕክምና ማስረጃ ነው። ይሄ ደግሞ ሃይላንድ የተንጠለጠለበት የብልቴ ውጤት ነው። ብልቴ ላይ ሃይላንድ ተንጠልጥሎ ማለት ነው። ሽንቴን በካቴተር ሽና ነበር ያለሁት። እግሬም እንደዚሁ ተሰብሮ አሁን ኦፕራሲዮን ልደረግ ቀጠሮ ተይዞልኝ ያለው ሁኔታ ነው። እዚህ ያለው እስረኛ የግፍ እስረኛ ነው። በቃ ይህንን ደግሞ ሊያካትትልን የሚገባው መንግስት ሁሉን ነገር ያውቃል። ባላየነው ነገር እዚህ 15 ዓመት ነው እዚህ የቆየሁት። ስለዚህ ሁላችንንም ፍትህ ይስጠን መንግስት። በቃ የሚመለከተው አካል መንግስት እንባችንን ሊጠርግልን ይገባል። የእስራት ዓላማ የሕግ ታራሚዎች ከጥፋታቸው እንዲታረሙና እንዲሻሻሉ እንዲሁም የህብረተሰቡ አባል እንዲሆኑ ማድረግ ሲሆን፣ በቃሊቲ የሚገኙ የሕግ ታራሚዎች ግን ከዚህ በተቃራኒው በምርመራና በማረሚያ ቤት ቆይታቸው በደል ተፈጽሞብናል ይላሉ። ሚስቴን እኔን አፍኖን ነው ወደ መምሪያ ፖሊስ ጣቢያ ማለት ነው። የግዴታ ብር እቃ አንዳይሱ እዚህ ሙሉ እቃ ተወስዶብናል። በድብደባ ነው ይላ እዚህ ድረስ የተዳረስ ነው። እና በቃ እመን ነው በሌሊት መጥቶን በቃ ደብድቦን እኔንም ባለቤቴንም ደብድቦኝ ለዚህ ያደረሱኝ። አንደኛው ፍሬ ከጉዳት በቃ ያው ይህን ያደረጉን። በጣም ተደብድቤ ያለውኝ ጥፍሬ እስከ መነቀል ድረስ፣ ጨለማ ቤት እስከ መታሰር ድረስ በጣም አሁን እኔ ዲስክ መንሸራተት አለብኝ፣ ስፓይናል ኮርድ ነርቭም አለብኝ። በዛ ላይ ያለ አንድ ቤተሰብ ነው የምታሰረው። ይዘው ከገቡ በኋላ አይኔን ሸፍነው አራት ናቸው አሉ እዚህ አሁን ማረሚያ ቤት ጥለው እንደዚህ አድርገው ተጫወቱብኝ። ይህ ሳይበቃቸው ደግሞ ሆስፒታል ከገባ በኋላ ስቃይ ህመሜ እንዳላስታግስ መድኃኒት እንደሰጠኝ አድርገው ባዶ ቤት አስተኝተው ሌሊት 7-8 ሰዓት እየመጡ ይደበደቡኝ። የቃሊቲ ከፍተኛ ጥበቃ ማረሚያ ቤት በበኩሉ አያያዛቸው ሰብአዊ ክብራቸውን በጠበቀ መልኩ መሆኑን ይገልጻል። ማረሚያ ስራ የሚሆነው እንደ ማንኛውም መብቱን የሚጠበቅለትን በማረሚያ ቤት በህጉ መሰረትን ያስቀመጠው ህግ እንዲጠበቅለት ብቻ ነው ተግባሩን የሚሆነው። ከዚህ ውጭ ያሉት የማረሚያ ቤቱን በውጪ ወይም ከሌላ አካል ወይም እንዴት የሚለው ነገር ብዙም ለማረሚያ ቤት የሚያገለግሉ አይደለም። ማረሚያ ቤት ውስጥ በሚኖሩበት ግን እነዚህ የህግ አግባብ እንዲሟሉ እናደርጋለን። የህግ ታራሚዎች ተለይተን ማግለያ ቤት እንድናርፍ እንደረጋለን፣ በዚህም ድብደባ ይፈጸምብናል ብለዋል። ቤተሰብ አገናኙ ስል አትገናኙ ብለው ደብድበው ወይም ይው እግሪ ይው ይሄ እጄ ሰባረ ነው፣ አጥንቴ ወጥቷል። ማንም ያውቀዋል ማለት ሙሉ ታራሚ ያውቃል። ይሄ ሙሉ ሰውነቴን አውቄ ባዘኝ በጣም ተደብድብ ያለ ህክምና እንወጣ ስንባል አንወጣም፣ አትወጡም፣ እናንተ ረባሽ ናቸው እያሉ እኛ እዚህ እየደበደቡ እና እየለዩ እዛ ላይ አሁን እኛ እንትን ለማድረግ አልቻል ነው። በዚህ አሁን ምንተኛ እዚህ ነው ምንተኛው። ዳግም ደግሞ እዚህ ላይ ሽንት ቤት ላይ ፊት ለፊት ነው ይሄ። እዚህ የምነገበት ሽንት ቤት እና ሻወር ቤት አንድ ላይ ነው የምንኖረው ማለት ነው። እና በዚህ ጉዳይ ላይ ፊት እንደሌለ ነው እኔ የምናገረው። በተጨማሪም ደግሞ የምናገረው በእነዚህ ላይ በሚያደርጉት ድርጊት እኛ እንደ ዜጋ ሳይሆን የሚያዩ ልክ እንደ ጠላት። ታንከር በዚህ ማማ ስር አሁን እዛ ዞን 8 የሚባል ቤት አለ። ገባ ዞን 8 አሁን የጠረጉት አለ። አሁን ስድስተኛ ቤትም እዛ አመት ከ8 ተቀምጫለሁ እዚህ ማማ ስር ማለት ነው። አሁን አቃቢ ግን ምንድን ነው የሚባለው? ብራውን ጸጋ ከመጣ በኋላ ብራውን ጸጋ ልክ ሲመጣ ና ምንድን ነው አልኩኝ። ና ውጣ፣ የት ነው እኔ ወደ ስድስተኛ ቤት አልገባም። ና የምትፈልግበት ና እዚህ ግባ ተብዬ ነው እና እንዳልታይ ማለት ነው። ገባ እንዳልታይ ና ግባ ተብዬ እዚህ ገብቻለሁ። ይኸው ብላ በደም ይኸው ካሁን በኋላ እናንተ ከሄዳችሁበትም ማለት ስትሄዱ ሌላ ነገር ሊደርስብኝ ይችላል። ለደህንነቴ ማለት ነው። ግን ምንም አይነት ነገር በቃ ይደርስብኝ በቃ እኔ አሁን ለምንም አይነት ነገር ዝግጁ ነኝ በቃ። ገባ ሀቅን ይህን ነገር ህዝብ ይወቅልኝ። እጅና እግሬ እንደዚህ በሰንሰለት አስሮ ነው ሲደበድቡኝ የነበረው። እናንተ አሁን ስትወጡ ተናገራችሁ ተብለን እኮ እንደበደባለን ገና
ብዙ የሰብዊ መፍተ ተሰተን ያለው እዚ ቤት ውስጥ ማለት ነው። ጨለማ ቤት ውስጥ ነው ያለ ነው። ሁሌ ደሞ ይመጣሉ ያወጡናል ሊደብድቡናል። እዩ እዚ ስመጣ ምን እንደነበርኩ መናገር ይችላል ተራሚዎች። በስንት መከራ ነው በቃ ታሽቼ ነው ኢዳንኩት። ከመናወጡን በነላውጡን ማረሚያ ቤቱ በበኩሉ የግታራሚዎች ከገቡ ጀምሮ ምንም አይነት ቅጣት አይፈጸምባቸውም ይላል። ከድብደባ ጋር ተያይዞ እኔ ያልተመጣጠነ ነገር ተደጋግሞ ተነስተዋል በተደጋጋሚ መልሼዋለሁኝ። እኔ ይሄንን ነገር ያልተመጣጠነ የሚባለው እላፊ ኃይል መጠቀም ዛሬ መውሰድ ይችላል። ሱሉ ያልታጠቀ ሰው ነው ሌላውን እንደዚህ አይነት ነገር ሆኖ ከራሱን በላይ ለራሱን በማያስቸግር ደረጃ ከቀረበ ነው። ለዛኛውን ማያስቸግረው ሆኖ ከሆነ ግን ኃይል መጠቀም የለበት። የኢትዮጵያ ቴሌቪዥን በመልከታው የግታራሚዎች አስተዳደር ክፍተት እንዳለበት ተመልክቷል። በተለይ የግታራሚዎቹን ሁኔታ ባደረግነው ቅኝት አብዛኛው የአኗኗር ሁኔታቸው ትኩረት ሊደረግበት እንደሚገባ አረጋግጠናል። ተመልካቾቻችን በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጠን ሪፖርተራችን ሀብታሙ ደባሱ እዚህ ስቱዲዮ ደው አብረንን ትንሽ ቆይታ እናደርጋለን። እንደምንዋል ሀብታሙ? እንደምንዋል ሻልጋምሽ? እስቲ እንግዲህ ያው በማረሚያ ቤቶች ያለውን የህግ ታራሚዎች አያያዝ ተመልክተዋልና እስቲ በአጠቃላይ እንደው አያያዛቸው ምን ይመስላል? አመሰግናለሁ። እንግዲህ ቀደም ሲል ለበተከታታይ ዘገባዎቻችን የዘዋይ ማረሚያ ቤትን ጨምሮ የቃሊቲን ለተመልካቾቻችን ስናደርስ ቆይተናል። የተመለከተው ነገር አለ። ቀደም ሲል ለተመልካቾቻችን ለመናገር መፈልገው በሞዛይክ ያው ሙያዊ ሂደቱን በተጠበቀ መልኩ ለሰው አስፈሪ ስለሆነ ነው እንደዛ ያደረግነውና ጉዳት የደረሰባቸውን ሰዎች ተመልክተናልና ስለዚህ በጣም ሰዎች በጉዳት ውስጥ እንደሚገኙ ተመልክተናል። ጎን ለጎን ደግሞ የሙያ ስልጠናዎችንም አይተናል። ሆኖም ግን በተለይ በኢትዮጵያ ውስጥ እንግዲህ በከዳኝነት ስርዓቱ ጋር በተያያዘ የፍትህ ተቋማት ፖሊስ፣ አቃቢ ህግና ዳኛ እንዲሁም ማረሚያ ቤት በጋራ ሊሰሩበት የሚገባ ጉዳይ እንደሆነ ነው የተመለከትነውና በአጠቃላይ ሰዎች እንግዲህ ማረሚያ ቤት ሲባል አንጾ የማውጣት ዓለም አቀፍ ህጎችም እንደሚያሳዩት ለነኚህ ታራሚዎች በቂ አያያዝ መንግስት ማመቻቸት እንዳለባቸው ነው የሚገለጸው። እንግዲህ በዲሞክራሲ ስርዓት ግንባታ ውስጥ የፍትህ ስርዓቱ በዋናነት ገለልተኛ መሆን መቻል አለበት። ከዚህ በላይ ግልጽነት ተጠያቂነትም መኖር አለበትና አንዳንዴ የፍርድ ውሳኔያቸው በአግባቡ ያልታየ እንደሆነም ይናገራሉና ከምርመራ ጀምሮ ወደ ማረሚያ ቤት በሚመጡበት ሰዓት የገጠማቸውን ችግር ነው የሚናገሩት ሰዎች። እንግዲህ ቃሊቲ ከፍተኛ ጥበቃ ማረሚያ ቤት ማለት እንግዲህ ከሀገሪቱ በጣም በጥበቃ ደረጃ ከፍተኛው ነው። ከአምስት አመት በላይ እድሜ ልክ እንዲሁም የሞት ፍርድ የተፈረደባቸው የህግ ታራሚዎች የሚገኙበት ማረሚያ ቤት ነው። በመሆኑም በጉስቁልና ውስጥ በበደል ውስጥ እንደሚገኙ ነው የተናገሩት። ቀደም ሲል ያው ተመልካቾቻችን ስለተረዱት በአብዛኛው ጉዳት ላይ እንደሆኑ ነው የተናገሩት። እኛም የማረሚያ ቤት አስተዳዳሪዎችን ከማረሚያ ቤቶች አስተዳደር ጠይቀን ነበረ። በዋናነት እንግዲህ የሰብአዊ መብት ኮሚሽን ሌሎችም የሚመለከታቸው አካላት በተለይ እንግዲህ የኃይል እርምጃ በህገ መንግስቱም ባለም አቀፍ ህግም የተከለከለ ነው። አንድ ሰውን በአጠፋ ወንጀል እንዲያምን የኃይል እርምጃ መወሰድ ተገቢ እንዳልሆነ ሰብአዊ ክብሩን በጠበቀ መልኩ አዎ፣ ግን በምርመራ ወቅት አሰቃቂ ነገር እንደሚፈጸምባቸው ነው የተናገሩት። ይሄ ደግሞ ተገቢ አይደለም፣ ይሄ ህገ መንግስታዊም አይደለም። ኢትዮጵያ የተቀበለቻቸው ዓለም አቀፍ ለምሳሌ የሲቪልና የፖለቲካ መብቶች የICCPR የሚባል አለ። እነኚህ ኮንቬክሽኖች ሁሉ ኢትዮጵያ በዓለም አቀፍ ህጎችን ተቀብላ የምትተዳደር ሀገር ነች። ነገር ግን ይሄ ነገር በመፈጸሙ እጅግ የሚመለከተው አካል ትኩረት ሊያደርግበት እንደሚገባ ነው የተመለከትነው። መልካም። ከዚሁ ጋር ተያይዞ ያው ከዚህ ቀደም እንደሚታወቀው የማረሚያ ቤቶቻችን ለመገናኛ ብዙሃን ባለሙያዎች ክፍት አልነበሩም እና እንዳጋጣሚ አንተ ዝዋይን ተመልክተሃል፣ ቃሊቲ ያለውንም ተመልክተሃል እና እስቲ አሁን ለመገናኛ ብዙሃን በግልጽ መሆኑ ምንድን ነው ፋይዳው ትላለህ? በጣም ትልቅ ነገር ነው። የፌዴራል ማረሚያ ቤቶች አስተዳደር በዚህ ጉዳይ ሊመሰገን ይገባል። አንደኛው የመንግስት ተቋማት ለማህበረሰቡ ግልጽ መሆናቸውን የሚያሳይ ነው። የተበደሉ ካለ በግልጽ ተጠያቂ፣ የህግ የበላይነት መከበር መቻል አለበት። ስለዚህ ይሄ ነገር ጥሩ ነው። ማንኛውም የግልም የመንግስት መገናኛ ብዙሃን በቀጥታ የፍርድ ጉድለት አለባቸው በሚሉ ዜጎች ላይ ሄደው ትክክለኛ ዘገባ ማሳየት መቻል አለባቸው፣ መሻሻል መቻል አለበት። ይሄ ጥሩ ነው። በዚሁ በተቃራኒው ደግሞ የሙያ ማሻሻያዎች፣ ስልጠናዎች፣ እስረኞች፣ የህግ ታራሚዎች
በቆይታቸው የተለያዩ የሙያ ክህሎቶቻቸውን ሊያሳድጉ የሚችሉ ስልጠናዎችን እየወሰዱ ተመልክተናል። ይሄ በጥሩ ጎኑ ነው። ነገር ግን በተለይ በምርመራ ወቅት ላይ ያለው ነገር በጣም አስቸጋሪ ነው። ሁሉም ሰው የመንግስት ተቋማት በተለይ የስራ አስፈጻሚው እንዲሁም ህግ አውጪው ሁሉም ሊመለከተው የሚገባ ጉዳይ ነው እና የፌዴራል ማረሚያ ቤቶች በዚህ ደረጃ ለመገናኛ ብዙሃን ክፍት ማድረጉ ጥሩ ነው። ሌላም የህግ ጥሶች ሲከሰቱ ለእኛም የኢትዮጵያ ቴሌቪዥንም ሌሎች መገናኛ ሊቲ ማረሚያ ቤት የታራሚዎችን ሰብአዊ መብት አላስጠበቀም በሚል በእስራት የተቀጣው የማረሚያ ቤት ኃላፊ በዋስ ተለቀቀ። የፌዴራል ጠቅላይ ፍርድ ቤት በዋስ የለቀቀውን ታራሚ ጉዳይ ለመመልከት ተለዋጭ ቀጠሮም ይዟል። ጥላሁን ካሳ። ሰይድ ደምስስና ሰይፈ ሚካኤል በተለያዩ ወንጀሎች ተከሰው ቃሊቲ ማረሚያ ዞን 3 ነው የሚገኙት። ታራሚዎቹ በፌዴራል ከፍተኛ ፍርድ ቤት ጉዳያቸውን ይከታተሉ በነበሩ ጊዜ የማረሚያ አስተዳደሩ በህገ መንግስቱ የተሰጣቸውን መብት እንደጣሰባቸው ለችሎቱ ያመለክታሉ። በፌዴራል ከፍተኛ ፍርድ ቤት የቃሊቲ ምድብ ችሎት ዳኛ አቶ ዘውዱ ይታየው በተያዙ ዓመት ግንቦት አጋማሽ ላይ ማረሚያው የታራሚዎችን አያያዝ እንዲያስተካክል ትእዛዝ መስጠቱን ነው የሚያስታውሱት። አንደኛ ቤተሰብ እንዳገኝ እየተደረግኩ አይደለም። ሁለተኛ ነገር ደግሞ በቂ የሆነ ሕክምና እንዳገኝ እየተደረገ አይደለም። ሶስተኛ ከሌሎቹ ታራሚ በተለየ ሁኔታ እኔ ጋር ተጽዕኖ በማድረግ ማግለያ ቤት በሚባል ለብቻ እንድቀመጥ በማረሚያ ቤት በቃሊቲ ማረሚያ ቤት በኩል ተደረግ ያለውኝ። ይህንንም አስመልክቶ አቤቱታ አቅርቤም በዚህ በልደታ ፍርድ ቤት በተሰጠልኝ ትእዛዝ እንዲስተካከልልኝ ለማረሚያ ቤቱ ትእዛዝ የተሰጠልኝ ቢሆንም እየተስተካከልልኝ አይደለም። አሁንም ጫና እኔ ጋ በልዩ ሁኔታ ከሌሎች ታራሚዎች በተለየ መልኩ እየተደረገ ነው በሚል አቤቱታቸውን ለዚህ ለቃሊቲ ምድብ ችሎት ሶስተኛ የወንጀል ችሎት አቅርበዋል። ይህንን ያቀረቡት አቤቱታም ፍርድ ቤቱ ተቀብሎ ለሚመለከተው የቃሊቲ ማረሚያ ቤት የሚመለከታቸው ኃላፊ ቀርበው ስለ ሁኔታው በትእዛዙ መሰረት ተፈጽሟል አልተፈጸመ የሚለውን በችሎቱ እንዲያስረዱ ትእዛዝ ሰጠን። በዛ አግባብ መሰረት የሚመለከተው ኃላፊ ችሎት ላይ ቀርበው አስረድተዋል። ቅሬታ አቅራቢዎቹ ጉዳያቸው በቃሊቲ ወንጀል ችሎት መታየቱን ተከትሎ የማረሚያ አስተዳደሩ የፍርድ ቤቱን ትእዛዝ አለመፈጸሙን አመልክተዋል የሚሉት ዳኛው፣ እርሱን ተከትሎ ችሎቱ የፍርድ ቤት ትእዛዝ አልተከበረም በማለት በማረሚያ ኃላፊው ላይ ቅጣት መጣሉን በመጠቆም ይሄ ትእዛዝ ተግባራዊ ያልተደረገበትን አግባብ ፍርድ ቤቱ ያመነበት እና ተግባራዊም በትእዛዙ መሰረት የቃሊቲ ማረሚያ ቤት እንዳላደረገ በቀረበው ማስረጃ ያረጋገጠ በመሆኑ ይህንን ጉዳይ ቀርበው ያስረዱትን የሚመለከታቸውን ኃላፊ በሁለት ወር ቀላል እስራት እንዲቀጡ በማድረግ ፍርድ ቤቱ ውሳኔ ሰጥቷል። አንደኛ ታራሚው የሚገኝበት ቃሊቲ ማረሚያ ቤት ስለሆነ ምናልባት እዛው ያሉ ኃላፊ በመሆናቸው በታራሚው ላይም የሚደርሰውን ጫና ግምት ውስጥ በማስገባት የሸዋሮቢት ማረሚያ ቤት ቅጣቱን ተቀብሎ ተግባራዊ እንዲያደርግ ትእዛዝ ሰጠናል። የፍርድ ቤቱን ትእዛዝ ተከትሎ የታራሚዎች አያያዝ ምን እንደሚመስል ለመመልከት ብንሞክርም የማረሚያ አስተዳደሩ ሰይድ ደምስስና ሰይፈ ሚካኤልን ሊያገናኘን ስላልቻለ ሀሳባችን ሳይሰምር ቀርቷል። በሁለት ወራት ቀላል እስራት ቅጣት የተላለፈባቸው የማረሚያ ኃላፊ ዋና ኦፊሰር አላምሮ ተፈራ የቃሊቲ ፍርድ ቤት ሸዋሮቢት ማረሚያ ናቸው ቢልም እርሳቸው በስራ ገበታቸው ላይ መሆናቸውን አረጋግጠናል። የፌዴራል ጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት ዋና ኦፊሰሩን በዋስ ለቋቸዋል። መዝገቡን ለመመርመር ችሎቱ ለሰኔ 28 2010 ዓ.ም ተለዋጭ ቀጠሮ መያዙን አረጋግጠናል። በቃሊ